ከኢህአዴግ ምክር ቤት የተሰጠ መግለጫ ከኢህአዴግ ጉባኤ ቀጥሎ ከፍተኛው የስልጣን አካል የሆነው ኢህአዴግ ምክር ቤት ከናሴ 18 እስከ 22 ዓ.ም ባካሄደው ስብሰባ በስራ አስፈጻሚ ኮሚቴ የቀረበውን የ15 ዓመት የሀገራዊ ህዳሴ ጉዞ ግምገማ መነሻ በማድረግ በጥልቀት የገመገመ ሲሆን ከዚህ በተጨማሪም በምንገኝበት ወቅት የሚታዩ ልዩ ልዩ የፖለቲካ ዝንባሌዎችንም የሚመለከት ግምገማ አካሂዷል ምክር ቤቱ አገራችን ለ15 ዓመታት የተጓዘችበትን ሂደት በዝርዝር በመገምገም ሂደቱ መላም የሀገራችን ህዝቦች በልማታዊ ዲሞክራሲያዊ ድርጅትችን እየተመሩ በሁሉም የህይወት መስኮች አንጸባራቂ ድሎች የተጎናጸፉበት እንደነበር አረጋግጧል። በዲሞክራሲ በልማትና በሰላም አጀንዳዎች ዙሪያ በተካሄደው ሀገራዊ ተአድሶ እንቅስቃሴ አገራችን በብዙ እርምጃዎች ወደፊት ተጉዛለች በአንጻሩ ደግሞ በአንድ በኩል ከሀገራዊ እድገቱ ጋር ተያይዘው የተቀሰቀሱ አዳዲስ የህዝብ ፍላጎቶች በመኖራቸው እላ በኩል ደግሞ ከራሳችን አመራር ጀምሮ በሚፈጸሙ ድክመቶች የተነሳ የህዝብ ቅሬታ መበራከት የታየበት ሁኔታ ተፈጥሯል በዚያ የተነሳ ልማታችን በፈጠራቸው አዳዲስ የህዝብ ፍላጎቶችና በጊዜ ባልተፈቶ የልማት ጥያቄዎች ሳቢያ አሳሳቢና ፈጣን ለውጥ ማምጣትን የሚጠይቅ ሁኔታ የተበራከተበት ሆኖም ይገኛል በመሆኑም ድርጅታችን ኢህአዴግ ህዝቡን በለማታዊ ዲሞክራሲያዊ መስመሩ ዙሪያ መርቶ እየታገለም ለከፍተኛ ለውጥ ያበቃውን ያክል ዛሬም እየተፈታተኑት የሚገኙትን እነዚህን ችግሮችን በህዝቦች ሳትፎና ወሳኝ ሜና እያስተካከለ በመጓዝ ጅምሩን የለውጥ ሂደት አጠናክረን ዳር ደርሰው ይገባል ብሎ ያምናል ከ15 ዓመታት በፊት ድርጅታችን የተዋድሶ እንቅስቃሴ ከጀመረበት ጊዜ አንስቶ ሀገራችን አሰማማኝ ሰላምና ዋስና ያለው ዲሞክራሲ የተረጋገጥባት አገር ከመሆኗን በላይም አለምን ባስደነቀ ልማታዊ ፍጥነት ስትጓዝ ቆይታለች ዲሞክራሲያችን ስፋትና ጥልቀት እያገኘም ተጉዟል በአዲስ ታ ኢትዮጵያ የፌዴራላዊ ዲሞክራሲያዊ ስርዓት ግንባታ ሂደትም በተቀመጠለት አቅጣጫ ቀጥሏል በኢኮኖሚ መስክ በተከተል ነው ግብርና መር ኢንዱስትሪ ልማት ስትራቴጂ አገራችን ላለፉት 13 ዓመታት በዓለማችን ፈጣን እድገት ከሚያመጡ አገሮች አንዷ ልትሆንም በቅታለች መሬት የመንግስት ሆኖ አርሶ መጠቀም ለሚፈልግ ሁሉ በቴክኖሎጂ ታግዞ እንዲያለማ በመደረጉ አገራዊ ግብርና ምርታችን ከተሃድሶ መጀመር በኋላ ብቻ በአራት ጥፍ አድጓል ምላይ አገራችን አርሶ አድሮች በተከበረላቸው የምርት ነጻ ተጠቃሚነት መብት የተነሳ በገጠር የተካሄደው ልማት ተጠቃሚ አርሶ አድሩና ቤተሰቡ ሆነዋል በአርብቶ አካባቢዎች በተካሄደ ልማታዊ እንቅስቃሴም የሀገራችን አርብቶ አድሮች በታሪካቸው ለመጀመሪያ ጊዜ የእርግት ተጠቃሚዎች ሆነዋል በከተሞች ከአነስተኛና ጥቃቅን ተቋማት እስከ መካከለኛና ከፍተኛ ኢንዱስትሪዎች በመስፋፋት ላይም ናቸው ዜጎች ከመቼውም ጊዜ የተሻለ የማህበራዊና ኢኮኖሚያዊ ልማት ጠቃሚዎችንም መሆን ጀምረዋል ሀገራችን ኢትዮጵያ በየጊዜው በሚመዘገቡ ስኬቶች ወደፊት ስትራመድ የቆየች ብትሆንም ከዚሁ ስኬት ጋር የተያዙ ጨማሪ አዳዲስ ፍላጎቶችን የተፈጠሩባትና ምላሽ የሚሹ የህዝብ ጥያቄዎች ያሉባት አገር ሆናለች። በ25 ጉዞዋ ከሞላ ጎደል በጥፍ ያደገው የዝባችን ቁጥርም የህብረተሰባችንን ታዳጊ የመሻሻል ፍላጎት በመጠንም በአይነት ማርካትን ተጨማሪ ስራ የሚጠይቅም አድርጎታል ከህብረተሰባችን 29 በመቶ የሆኑትን ወጣቶች እንዲሁም የህብረተሰባችን ግማሽ የሆኑትን ሴቶችን ፍላጎት ማርካት ብቻ እጅግ ብዙ ስራዎችን በፍጥነትና በፍታዊነት ማከናወን የግድ የሚል ሆኗል ትምህርት በሀገራችን ከመስፋፋቱ ጋር ተያይዘውም ታዳጊ ጥያቄዎች እየበዙ እንዲሄዱም አድርጓል አርሷድሮችን በገበያ ቅኝት የሚያመርት እየሆነ ብሄረ ቁጥር እየሰፋ የመጣውን ልማታዊ ጥያቄ ለማሟላትም ፋታ የማይሰጥም ሆነዋል ከተሞቻችን ወርድና ስፋታቸው በጨመረና በውስጣቸው አሉ ነዋሪዎች ፍላጎታቸው ባደገ ቁጥር ይህን እርካታ በሚፈጥር ደረጃ መስራት ከባድ ጥረትና ከፍተኛ ርብርብ የሚጠይቅም ይሆናል በዚህ ላይ ሀገራችን ብዙ ሀብት የሚፈጠርባት የሆነች ባለችበት በዚህ ወቅትም ከዚሁ ጋር ተያዘው እየሰፋ የመጣውን ውሰኝነትና ብልሹ አሰራር በመንግስት የማስፈጸም አቅም ላይ አሉታዊ ተጽዕኖ እያስከተለ በመሄዱ የህዝባችንን ፍላጎት ለማርካት ተጨማሪ ፈተና የሚደቅን ሆኖ ቆይተዋል በመሆኑም እናንተኑ የሀገራችንን ህዝቦች በስፋት በማሳተፍ የጸረ ሙስናና ብልሹ አሰራር ትግል ከመቼውም ጊዜ በላይ ማጎልበት እንዳለብን ምክር ቤቱ ያምናል ይህም በቂ ዝግጅት ተደርጎ ማሰካኪያዎች እንዲደረጉ ምክር ቤቱ በሙሉ ስምምነት ወስኗል የድርጅታችን ምክር ቤት ባለፉት 15 ዓመታት በተጓዝንበት የታድዞ ሂደት የተመዘገቡ ለውጦችና ያጋጠሙ ድክመቶችን በዝርዝር ከገመገመ በኋላ በአሁኑ ጊዜ ዋነኛ የስርዓታችን ፈተና ለመንግስታዊ ስልጣንን ያለንን እይታ እየተዛባ መሆኑንም ተመልክቷል ይህም ስልጣንን የራስ ኑሮን መሰረት የግል ጥቅም ማስከበሪያና የሀብት ማከማቻ እንዲሆን አድርጎ ከመመልከትና ከመንቀሳቀስ ጋር የተያያዘ እንደሆነም አረጋግጧል ይዝንባሌ ከመንግስት አልፈው በድርጅታችን ላይም የራሱን ተጽዕኖ በማሳደሩ ልማታዊና ዲሞክራሲያዊ ፕሮግራሞቻችንን በውጤታማነት ተግባራዊ ማድረግ ችሎታችንን ለብዙ ፈተናዎች እንዲጋለጥም አድርጎታል ከዚህ በመንሳት ምክር ቤታችን በመንግስት ስልጣን አጠቃቅም ዙሪያ የተከሰተው ጉድለትና የዚህ መገለጫ የሆኑ አስተሳሰቦችን በአግባቡ